ካሆነም የ2012 ጥበቃና የ2015 ጥበቃ ነው። ትስ ተጎረም ባነቻም ሙልታቃ ማሪት ስካጠራት ገራሩነ የቪዲዮ መረና አለ አካማ ብሆን ካመ ጎር ተናለ ብድር ነረ ኩኩቹ ቸክ የፈንታን ነው ትሩማ ማመራቷ ተሰራን ተን ካባል የካታል ታዳኩማ ምከራን ተንቢ ፎቶሊ ታደራቃን ነ ንጋቻቃን ከምባክነ ሪሁ ንጋነር ካፋተና ጀንድሮን ቪክቶር አምባርቱኛ አራም ካፋተሪያ ትግራም ፔትሮኪያ ለባን አሮኛ እንዲህ መክታሪያ ዳቪት ቢያን ክም ካርጋፒያ ኑሚት የሰጥ ማጋትቱና ጀዝ ባክያ ሃል ወረከተ ካን የወርተ ሃሪ ፔቻሪ አይ አቁ ጋፋን ሃሪ ሃት ኪም ዶክቲ ማሊካ ሃሪ አክቲ ከርቱሊ ወድተኒ ሉካን ካይስ ሃሪ ተባ ሃል ወረከተ ኑምና ቸርቱላ ሚያን ሃልቃን ቆሚያ ተፈነ ሃልቃን ብላባ ያነ ወርታን ኮረባደ ሳባ ፕሮግራም ቸቱ ኦ ሃል ወረከተ ተክተን ኳትፋል ዘራጊ ናቻን ታተብ ኖራባን በባመና ጀርታ ቆፋኑ ዱን አፍካሉ ሃል ወረከተ ኦረንጅ ነን ሚያን ቱነሉ አማረን ብሩ ታኾማ ተራን ኮርቱ አፍታኩን በለላትም ታምላባ ጉንደኩም አፍማን ኮኩ ሩካታን መድብነት ነሽ ባካያታን ታክቲን ሃይ ኮረመተ ክፍናን ደምኛትነ ባድኛንተ ክፍናማ ባር ሃይ ኮረመተ ቦሎረ ፈልዲማን ናቀጣ ታርናል ሃይ ኮረመተ አራራ መድነ ባኩም ተሪታን ሃይ ኮረመተ አያታን ማማህ